ورزي بوتا بعد متى كولتك أنا بولا هلا تيريسا ببيت النبرميونو كولتك أنا بولا هلا تيريسا جو ببيتو من نشان مدرسان كمن ناقرة بفيت هلا سوكمو لجيتا للتاج ويتستي للتاج ويتستي يوما لجيتا هاليلويا عايشنا موالنا لقزة عبر الشالان عيون موالنا لرسو من الشانا يا راج قريسا ورا عبلو متى مركبت سبابلو هاليليا كنت برسانة اسي اكزابر هوي برسي اكزابر هوي سمي بارك سمي بارك بالا بيتي بزي سات بچنك وسنات تكلا لتولدنا تكلا هسانو وي اي وطن وي اتفان بيبلوان حاكم تچنكو اسو تچنكالچ زاري بالصهيله بولتينيا كان بالبيتوم هسانو يموتال تينانيا لجينا تينانيا بالبيتي زي ازي قومه تمسكرالله امين بانتنا ببالبيتي بهسانو يمتا چلما زاري گتا افرسكو علي امين بسنا ولدالچ هيد امين كبر لگتا للتا چچبالو سوالو وي Hallelujah. Mr. Xavier, who is he? Xavier, who? I'm a Saganalo. I'm a Saganalo. Digging, I'm a Saganalo. I'm a Saganalo. What is it? I'm a Saganalo. I'm a Saganalo. I'm a Saganalo. I'm a Saganalo. I'm لب لب كزاره جمره به كزاره جمره تفوس حال بهسي تفوس حال كلتم هون يسوع ابچ ابا لغيتا كبر الله ويسي ارسم بيه هي من تنقات ارسم بيه هي على سغات لقمة انجي تسليه جيتا بيه هي من تنقات جيتا بيه هي على سغات لقمة انجي تسليه أرزقي مكوا باتي متوا هلون نغرين عدي سارغا أسو بفكر أوبر أسو كيزي كاني يكسا أهون بارس اللي أنت هلت بوم تقرد عليك هلت تنيا لبوان سارجري لتدرقنا بزات موتا عليك هلت توتا آتا بلبكيز ست موتا أيوات يمام لكم لكي زيابين دي جتا اندي عليك ليبوانم فوزكو ككانسرم نزعوت عليك آمين عالو بيزي قالو سيسد لسرا سنسا نكا هلو كلا وطال كرشو يتنسا أنا ميه قبطوي تكتية وعلو كهيالا المهال هاي لك زابي اللو كهيالا المهال هاي لك زابي اللو عالو بيزي قالو سيسد لسرا سنسا نكا هلو كلا وطال كرشو يتنسا أنا ميه قبطوي تكتية وعلو كهيالا المهال هاي لك زابي اللو أنا التاج وجب على سوالو هاي لك زابي اللو هاي لك زابي اللو هاي لك زابي اللو هاليلويا آمين عند سو يسوس أيلم يسوس عند يسوس قلت يسوس يا مترشا يسوس سيد أحمد فؤاد اللهم بوانو متى جيت عند الكامل اللهم وانو نيجلل أنا التاجر تبع شو لقي تاكل كافي برسي هاليلويا سي كيني كفا كفا كنا إخيار هو يبرسي أو نا أنت راسيستي هاليلويا مناصر الله بيج يعني مناصر الله ستانسي ايه ما عندي تنبتنا ويجابا يجابا انا انت زاري متانجي
እኔና አንተ በደና ግዜ ተገኝተን ቢሆን ኖሮ እነዚያ ሁለት ልጆች አይሞቱ ነበር። ሞተ ሁለት ልጅ ሞቷል። ሁለት ልጆቹ ሞቱ አይደለ? አይሞቱ ነበር። አሁን ደሞ እየመጣ ያለው ያለው ዛሬ ደሞ ባልጸልይ ሳቢ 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 ምን ወንድ ነው የኔ ልጅ ነው ልጅ ነው ቀጣይ ወር ላይ እሱ ደሞ ሊገለው እየተጋጀ መንፈስ ያለው ይሄን ዛሬ ጌታ መጣዋል። አሜን። አለልታ ጀልጨባችሁ ይሰማ ደስ ያለሷል። አላታ ሃሌሉያ በመንፈሱ ነካይ አትረፈረፈኝ ሀገር ምድሩ ህያይ በቅባቱ ነካይ አትረፈረፈኝ አገዘኛ አገዘኝ አገዘኛ አገዘኝ አገዘኛ አገዘኝ አገዘኛ አገዘኛ አገዘኝ አገዘኛ አገዘኛ አገዘኝ አገዘኝ እጆች ከሚበርሲ ሃሌሉያ የኔማ የኔማ ሰላም የኔማ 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 ክብር የኔማ የኔማ ሰላም የኔማ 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 መንፈስ የኔማ ከዚህ ዓለም አይደለም በመንፈሱ ነው በብርም በወርቅም የማይገዛው በወንጌል ሞኝነት ባመንኩት ቃል ሰላሜ ከውስጤ ይፍለቀል። አገዘኛ አገዘኝ አገዘኛ አገዘኝ አገዘኛ አገዘኝ አገዘኝ ሃሌሉያ አሜን። እስኪ እግዚአብሔር ሆይ በልሲ እግዚአብሔር ሙሉ ወንጌል ቸርች ሙሉ ወንጌል አንተ ታገለግላለህ? የት ነው የምታገለግለው? አስኮ ሙሉ ወንጌል የት ነው? አስኮ ሙሉ ወንጌል አስኮ ሙሉ ወንጌል ስቃይ አይተሃል፣ መከራ አይተሃል፣ ተንከራትተሃል። በእድሜ ዘመን ያለ ጌታ ብቻ ነው። ልጆች ይዘህ ቀን ማታ አይተሃል። ብዙዎች አንተን አንከራተቱም፣ ተስፋ አስቆረጡም። ጌታን እያገለገልክ አቅም አጥተሃል፣ አንገት ደፍተሃል፣ በጣም ተዋርደሃል። ልጆች ከእጅ ከወጡ በኋላ ድጋሜ ማገልገል እስከማትችል አቅም አጥተህ ነው የማየው፣ ደክመህ ነው የማየው። ዛሬ እኮ ትሰብካለህ ለጉባኤ፣ ዛሬም ትናገራለህ ለህዝቡ፣ ትሰብካለህ ልብህ ግን እስካሁን አልተጸናናም። ጌታ እግዚአብሔር እንዲህ ብሎኛል፣ ሰይጣን ሊገለው የተዘጋጀው ይሄን ሞት አዋጅ ከልጅ ሳቢ ላይ ዛሬ አፈረስኩ። አሜን። ልጅ እዚህ ቤት መጥቶ ይቀበል ነቢይ ነው የሚሆነው። አሜን። ወደን ታጅም ጀባለ ሶለቦ የምንዲ እንዲ ወልደር ነሰ ከመቅበስ በስ እሱ በቃ ሲለኝ ያመራራ ፈጣ በኢየሱስ ታሪክ ተለወጠ። ለታችሁ አይቼዋለሁ ጌታ አይቼዋለሁ አይቼዋለሁ ኢየሱስ ለኔስ ልዩ ነው። እኔ አውቀዋለሁ ጌታ እኔ አውቀዋለሁ እኔ አውቀዋለሁ ኢየሱስ ለኔስ ልዩ ነው። ማን ልበለው ማን ልበለው? ሃሌሉያ አሜን። ሰይጣን ማርድክዮስን ሊያዋርደው፣ እግዚአብሔር ማርድክዮስን ሊያከብረው። ሁለቱም በአንድ ምሽት ነው። ሰይጣን ሊያዋርደው፣ እግዚአብሔር ሊያከብረው። ልጸልይላችሁ። አዎ። ዛሬ ማታ ተኝተህ ስትነሳ ታሪክ ይቀየራል። አሜን። ሰላም ይመለሳል። አሜን። እዳችሁ ይከፈላል። አሜን። ቤታችሁ ሙሉ ይሆናል። አሜን። ባዶ መተሽ ባዶ አትመለሽም። አሜን። አንተ መታህ ልጆች አይሞቱም። አሜን። ባለቤትሽ አይሞትም። አሜን። አባቱ አይሞትም። አሜን። እሰኒ አይሞቱ መሳንደ አይሞቱ። ሃሌሉያ። እሰይ አሜን። እሰይ አሜን። እሰይ ያለፈው ነው የሚያገተ ይሄኛውማ ዘርጋጀ እግዚአብሔር ካንተ ጋር ይሆናል። አሜን። ኃይል ይታደስ። አሜን። ታሪክ ተቀየረ። አሜን። ነገር ያማረ ይሁን። አሜን። አንተም ትቀባለህ። አሜን። ደስታሽ ሙሉ ይሁን። ኃይል ይታደስ። ታሪክ ተቀየረ። አሜን። ቻው። ይሳካላችሁ። ለጌታ ስቲ ሃሌሉያ። እሺ እግዚአብሔር ሆይ በልሲ ስለምትወደኝ አመሰግናለሁ። አመሰግናለሁ። ዛሬ በመጣውበት በዚህ ቦታ ላይ ሙሉ በሙሉ ተፈወስከኝ። ቀጣይ ሳምንት ለምዝጋና እመለሳለሁ። ቃል ትገባለህ? አዎ። አንድ ላንተ ይሆናል። አሜን። ሁለተኛ ነገር ጸጉርን ያዝ። እግሬን እንዲህ አድርግ። ተከተል ተከተል። አዎ ተከተል። ነኝ ማነው ስሜ? ተከተል
ሙሉ በሙሉ ደሜ ተፈውሶ ናዚ ጋር አለታችሁ ትብጨባችሁ ይሰማ ሃሌሉያ ማነው ከጉባኤ መካከል ቆሞ ለጌታ እልልታ ጮህት በዚህ በላይ አለታችሁ ይሰማ ሃሌሉያ አሜን የኔ እጅ ይዛለ ያዝ በደም ጫናርግ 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 ከዚህም በላይ እርግጠኛ ነኝ አሜን አንድ በሽታ የለ አሜን ከጻገሩ ጀመረ እስከ እግሪ ሁሉ ንጹህ ሆኗል አሜን ሄድ ቸካርክ ጨርሻ አለርታ ጀብጀባችሁ ሰማ ለጌታ ከበር እግዚአብሔር ሆይ በል እግዚአብሔር ሆይ እባክህ አስበኝ እባክህ አስበኝ አባቴ ሊሞት ቀርቦ አይደለም አዎ ታሞ ነው ያለው ታሞ ተኝቶ ነው ያለው በጣም ተጎርቶ ነው ያለው በጣም እና ቶሎ ብለ ወደዚህ ጨብጨባችሁ ይሰማ ሃሌሉያ አንተ እዚህ ቆም ጣፊያ ጣፊያ ልብ ልብ ጉበት ጉበት ግፊት gefit nerve nerve disk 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 sukar sukar kazi ka ulu bechta abate lik bezi sa tafawswan amen abate tamwa tagortwan ya hazan samtahal ahon demo ye misra sena semech yallo abate kazi ka ulu bechta ka and daqiqa bwala hedo cheki yadirg limot saygon ye meta abate ulu zare tegelbtwan amen ekziabe kan te garna amen ከሁለት ቀን በኋላ እዚ ቆመ ተመሰክራለሁ አሜን ቻው ለጌታ አስቲ አለታ ጭብጨባችሁ ሰማ አሰሪ ያለ ደረሰ ምርኮዬ ተስ ተመለሰ ተወላ ልቤ በደስታ ለዘም ታማኝ ነው ጌታ አሰሪ ሃሌሉያ ያዘናችሁ መታችሁ ከሆነ ያዘናችሁ አትመለሱ አሜን አሁን ሳውራ ለአንዳንዱ ንግግር ይመስላል ንግግር ሆኖ ታገኛለህ አሜን እስኪ ቀኝ ከፋ ግን ሆኖ አገኛለሁ ሆኖ አገኛለሁ አልቆ አገኛለሁ አልቆ አገኛለሁ ታሪኬ ይቀየራል ታሪኬ ይቀየራል የማንንም ፎቶ ይዛችሁ ከሆነ ከፋርጎ አንተ እዚህ ቦታ መጣሃል ባንተ ላይ ቃል አወጣለሁ ነገር ተቀየረ ታሪኬ ተለውጦ አሜን ስሜ ባረክ ስሜ ባረክ ስሜ ባረክ አንተ ከራስ ጉዳይ በላይ ጨነቀ ምንድነው? የት ነው ቤት ያንተ? ሰላሌ ፍታል ከተማ። አሁን ከዛ መጥተህ ነው? አዎ። ያን ፎቶ ከፋርክ።
41 አመት ሆነ እ 41 አመት ሆነ አዎ ትወልጃለሽ ብሎሻ በላት እሺ ጥያቄው ምንድነው ልጅ አጣን ልጅ የለም አዎ አሁን ለዛ ለማጸለይ ነው ና ና ወደዚህ አለርታ ድምጻባችሁ ሰማ ቆሙ ለዚህ ጋር እግዚአብሔር ሆይ ና ሰላም በለኝ በደም ሰላም በለኝ እዚህ ውስጥ ከተማ ሰው አለ የተማረ ሰው አለ ዛሬ እዚህ ቦታ መጥቷል ብዙ አላወራም አልወደቀም ዘይት አልቀባም ምን ማለትኩም ከዛሬ ጀምሮ በየቦታ በየመንገድ እየወደክ እየወደክ ምን የሚያም አንተ ጭንቀት የሚጥል በሽታ እህ የሚጥል በሽታ አለ ምን አልከኝ የሚጥል በሽታ አለ እየጮክ ዙር እዚህ ግቢ አረታችሁ ጀንደባችሁ ሰማ ይቆማች ለመናገር ሞርቶ ታላ ፈንዝማሪ አያገኘኝ ጭንገፋ ጠላት ሊዞር ቢለፋ ከተላቱ የተሻለ ነግሮኛል ከበር እንዳለ ኋላዬን የረሳው አንድ ሰው አለወ እንደገና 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 ክብር እንደገና መንፈስ እንደገና ኃይል እንደገና አለልታችሁ ጭብጨባችሁ ይሰማ ክብራችን አንተ ሰርገው ጌታችን ውበታችን ጌታ አባታ በጨለማው ላይ የምታበራ የንጋት ኮከብ አንተ ነህና ከበረ ሃሌሉያ አሜን ቁጭ ብለህ ሰንበት ና በቂዬ ና ነጋ ይሰማችሁ ነው ቅድም ጌታ ምን አሳየኝ አናቱ ጡቷን አለ አናቱ ልቦና አለ ለሱስ እዛ ጋር ያለው ሰው ባለቤት ልትሞት ነው ልጅ ሊሞት ነው ደርሻለሁ ጌታ አለ ለዘኛውስ አባቲ ከዚህ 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 ፈውሻለሁ አሜን ወደዚህ ስመጣ ያው ሱፍ ለብሷል ቆሟል ገና ዛሬ ግን አይገባ በየቦታ እየወደቀ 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 የምድር በሽታ አለበት እና ምን ሊበላ ሰላም በለው ቆሜ አንተ ለጌታ ክብራት ታመጣም አሁንም አለልታችሁ ይሰማ ምድር አልቻለች አለቀዋን ይዛ መልሳተባች ፈጣሪዋን ታዛ ዓለምና ሰይጣን ሲኦል ያልቻለውን የና ኢየሱስ ብቻ አቶ ይድነው አታይለው ወደረለው ኢየሱስ ብቻ አቤት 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 አታይለው ወደረለው ኢየሱስ ብቻ ሞተ ምድር አልቻለች አለቃዋን ይዛ መልሳተባች ፈጣሪዋን ታዛ ዓለምና ሰይጣን ሲኦል ያልቻለውን የኔ ኢየሱስ ያንተ ያንቺ ኢየሱስ አቻለለው ወደረለው ኢየሱስ ብቻ አቤት አቤት አፋቶች በወይኒ ተጣሉ አይመችም ለማመስገን ቢት አረነሱ መጃግሮ መረሙ ምስጋናቸው ለጌታ አሰሙ የወይኒው መሰረት ተናወጠ በምስጋና መርኩት ምስጋናዬ አላቋረጠም ቸከር ቢበዛ አላቋረጠም አለርታለሽም ክብር ቢሆን ያልፋል ዘና ቢሆን ሞገስ ቢሆን ሀብት ቢሆን ክብር ቢሆን ዘና ቢሆን ገንዘብ ቢሆን አቤት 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 የማያልፈው አንድ ነገር በሰማያት ያለው ዘመን ከዚህ በላይ አቤት አቤት ከዚህ በላይ ደስ አለው ለዚህ ነው መረርታ ሞልቶኛል እልልታ ጩኸትና ሰላም እስኪ ዝቅ በርሲ ይኸው ሽብሸባ ይኸው ሽብሸባ ይኸው ሽብሸባ ይኸው ሽብሸባ ይኸው ጭብጨባ ይኸው ጭብጨባ
ይኸው ጭምጨባ ይኸው ጭምጨባ ይኸው እልልታ ይኸው እልልታ ይኸው እልልታ ማን ብዬ ልጥራ ስምህን ማን ብዬ ልጥራ ስምህን ኢየሱስ ልበልህ የኔ አንደኛ ልበልህ አማላጄ ልበልህ የኔ ቆንጆ ልበልህ የኔ ጌታ ቱ ወጃ ነዛ